Hi. እንዴት ናችሁ? ሶ ይሄ ዌብ ቤዝድ ስቶር ኢንፎርሜሽን ማኔጅመንት ሲስተም ዌብ አፕሊኬሽን እየሰራን ነው በኤምቪሲ.ኔት። ሶ ይሄ ሶስተኛ እና የሴኩሪቲን የምንሰራበት ቪዲዮአችን ነው። ሶ ከዚህ በፊት የነበሩት ቪዲዮዎች ላይ የመጀመሪያው ቪዲዮ ላይ ዳታቤዛችንን ዲዛይን አድርገን ዴቨሎፕ አድርገናል ሪሌሽንሺፑን ጭምር። ሁለተኛው ቪዲዮ ላይ ደግሞ ከዚህ በፊት የነበረው ላይ አንድ የኤምቪሲ ፕሮጀክት ክሬት አድርገን ኤንቲቲ ፍሬምወርክ ጨምረን ኮንትሮለሮች እና ቪዎች አድርገን ሎጂክ ጨምረንበት ቢዝነስ ሎጂክ ጽፈን ሜኑ ጨምረን ጨርሰናል። ሶ ቤዚክ ፋንክሽናሊቲውን ኢምፕሊመንት አድርገንበታል። አሁን ወደ ሴኩሪቲ ነው የምንሄደው። ኦኬ ሶ ከዚህ በፊት የነበሩትን ቪዲዮዎች ካላያችኋቸው ተመልሳችሁ ፕሌሊስቱ ላይ የዌብ ቤዝድ ስቶር ኢንፎርሜሽን ማኔጅመንት ሲስተም ዩዚንግ ኤምቪሲ የሚል ፕሌሊስት አለ። ሶ ያንን ፕሌሊስት ብታዩት ጥሩ ነው፣ ከመጀመሪያው ጀምሮ አይዲያው እንዲኖራችሁ ማለት ነው። የሴኩሪቲዋን ፓርት ብቻ ከሆነ ግን ማየት የምትፈልጉት አብረን መቀጠል እንችላለን። ሶ ይሄ ነው የፈጠርነው ፕሮጀክት። ሶ እዚህ ፕሮጀክት ላይ አሁን እንደምታዩት ኮንትሮለርስ የሚለው ላይ ሴኩሪቲ ሪሌትድ የሆኑ ኮንትሮሎች ምንም የተፈጠሩ የሉም። ኦኬ መጀመሪያ ፕሮጀክቱን ስንፈጥረው የተጠቀምንበት ቴምፕሌት ሴኩሪቲን ኢንክሉድ የሚያደርግ ቴምፕሌት አይደለም። ሶ ይሄንን ኬርፉሊ እንድታዩልኝ ስለፈለኩ ነው። አሁን ፕሪቪየስ ቪዲዮ ተከታትላችሁኝ ከመጣችሁ ሁሉንም ነገር አብረን ሰርተነዋል ማለት ነው። ስለዚህ አሁን አዲስ ፕሮጀክት ነው ክሬት የምናደርገው። አዲሱ ፕሮጀክት ሴኩሪቲን ኢንክሉድ የሚያደርግ ማለት ነው። ከዛ እሱ ላይ ፕሪቪየስ ላይ የሰራናቸውን ኮንትሮሎች እናንተ ኢምፕሊመንት ታደርጋላችሁ። ኮንትሮለሩን ኤንቲቲ ፍሬምወርክ አድ ማድረጉን፣ ኮንትሮለር መጻፉን፣ ቪው መስራቱን እናንተ ኢምፕሊመንት ታደርጋላችሁ ማለት ነው። ኦኬ አሁን አዲስ ፕሮጀክት ክሬት እናደርጋለን ማለት ነው። ሶ ይሄንን ፕሮጀክት ክሎዝ እናድርገውና ይሄንን ፕሮጀክት ለምንድን ነው የማንጠቀምበት? አሁን አዲሱን ፕሮጀክት ክሬት ስናደርገው ሎጂኩን ነግራቸዋለሁ። ኒው ፕሮጀክት ዌብ አፕሊኬሽን እዚህ ላይ ፕሮጀክት ስቶር ኢንፎርሜሽን ማኔጅመንት ሲስተም እንበለው ጀስት እንዳይደጋገምብን ስሙ ማለት ነው። ከዛ ኤምቪሲ ከመረጥን በኋላ እዚህ ጋር ያያችሁት አውተንቲኬሽን የሚላል። ዩዥዋሊ ኤስፒ የቪዥዋል ስቱዲዮ ኤምቪሲ ፕሮጀክት ክሬት ስናደርግ ሴኩሪቲ ያለውና የሌለው ነው የምትፈልገው ብሎ ያስመርጠኛል። ሶ አሁን ኖ አውተንቲኬሽን በሚል ነው የመረጥነው። ስለዚህ ምንም ሴኩሪቲ አልፈልግም ብለን ስለሆነ የተነሳ ነው ምንም የሴኩሪቲ ፊቸር ኢምፕሊመንት አላደረገልኝም፣ አላስገባልኝም። ሶ ይሄንን መቀየር አለብን ሴኩሪቲ የምንፈልግ ከሆነ። ሶ ቼንጅ አውተንቲኬሽን እንልና አሁን ኖ አውተንቲኬሽን ከሚለው ኢንዲቪጁዋል ዩዘር አካውንት አለ፣ ወርክ ኦር ስኩል አካውንት አለ፣ ዊንዶውስ አውተንቲኬሽን አለ። እነዚህ ከአድሚኒስትሬሽን ካለበት ሰርቨሮች ጋር ኮሚኒኬት ማድረግ የሚፈልጉ ናቸው። ለምሳሌ ዴን ምንድነው ዳይሬክተሪ የሰርቪስ አይነት ነገር ካለን ከዳይሬክተሪ ሰርቪስ ጋር ኢንቴግሬት የሚደረጉ ናቸው እነዚህ። እኛ የምንፈልገው ኢንዲቪጁዋል ዩዘር ሬጂስተር አድርጎ ሎጊን የሚያደርግበትን አፕሊኬሽን ነው የሰራነው። ስለዚህ ኢንዲቪጁዋል ዩዘር አካውንት ነው የምንፈልገው እንላለን። ኦኬ አሁን አውተንቲኬሽን ታይፑ ተቀየረ። ኦኬ ሶ አሁን አንድ ፕሮጀክት ክሬት አደረግኩኝ ማለት ነው። እዚህ ጋር ለእናንተ ለማሳየት የሞዴል መፍጠሪያዋን ኮንትሮለር ድጋሚ እሰራታለሁ። ስለዚህ ኤንቲቲ ፍሬምወርክ አድ አደርጋለሁ ማለት ነው። አድ ኒው አይተም ዳታ። ይሄ ዳታ የሚባለው እናንተ ጋር ከሌለ ኬት እናገኘዋለን የሚለውን ፕሪቪየስ ቪዲዮ ላይ ኤክስፕሌን አድርጌዋለሁ። ስለዚህ ፕሊስ እዛ ሄዳችሁ እዩት። የኤንቲቲ ፍሬምወርኩን ስም የዳታቤዙን ስም ማድረግ ነው የምፈልገው። ቢኮዝ ኤንቲቲ ፍሬምወርክ ማለት ሊትራሊ የዳታቤዛችን ኮፒ ማለት ነው ፕሮጀክታችን ላይ። ስለዚህ የዳታቤዛችን ስም አድርገዋለሁ። አለማድረግ የፈለጋችሁትን ስም መጠቀም ትችላላችሁ። ይሄ የኔ ፕሪፈረንስ ነው። ሶ አድ አሁን ኤንቲቲ ፍሬምወርክ ከዳታቤዝ ነው የምጨምረው። ስለዚህ ኔክስት። ይሄንን ፕሪቪየስሊ አብረን ስለሄድንበት አሁን ትንሽ ፈጠን እያልኩ ነው የሚሄደው። የሰርቨር ኔም ከዚህ እንውሰድ። እዚህ ጋር ቺን ኮምቦ ከፍተን እዚህ ጋር እንዲያመጣልኝ መጠበቅ እንችላለን። ግን እኔ ቢያመጣም ባያመጣም ከዛ ሄጄ ማምጣቱ ስለሚያፈጥነኝ ነው። አውተንቲኬሽኑ ዊንዶውስ አውተንቲኬሽን ነው።
የኤስኪዩኤል ሰርቨር አውተንቲኬሽን ከሆነ የምትፈልጉት ሌላም ከሆነ እዚህ ጋር አፕላይ ማድረግ ትችላላችሁ። ኤስኪዩኤል ሰርቨር ካልነው ዩዘር ኔም እና ፓስወርድ ያስፈልገናል። ዊንዶውስ አውተንቲኬሽን እንበለው ሲምፕሊፋይ እናድርግ። ከዛ ዳታቤዝ እቺን ክሊክ ስናደርጋት ዳታቤዝ ዝርዝር ከመጣለኝ ትክክል ነኝ ከላይ ያለው ነገር ማለት ነው። ካለዛ ማስተካከል ይጠበቅብናል። አሁን ዳታቤዛችንን እንመርጣለን። ኦኬ ኔክስት። አሁን ለቴብሎቻችን ለሁሉም ቴብሎች አይደለም እኔ አሁን ለሞዴል ነው የምሰራው ነው ያልኳችሁ። ስለዚህ ሞዴልን ብቻ ነው የማስገባው። ዩዥዋሊ ግን ሁሉንም ቴብሎች ማስገባት ይኖርብናል ኤክሰፕት ሲስ ዲያግራምስ ከሚለው። ሲስ ዲያግራምስ የሚለው የኛ ቴብል አይደለም። ኦኬ ዛ ፊኒሽ። አሁን ኤንቲቲ ፍሬምወርክ ክሬት ያደርገልኝ ነው። ኤንቲቲ ፍሬምወርኩ ላይ አንድ ቴብል ነው የመረጥኩለት። ስለዚህ ያችን ቴብል ብቻ ያስገባልኛል ማለት ነው። ከዛ ኮንትሮለር ክሬት ወደ ማድረግ ከመሄዳችን በፊት ፕሮጀክታችንን ሪቢልድ ማድረግ አለብን። ሪቢልድ ካላረግ ነው ያው በኋላ ክሬት ለማድረግ ስንፈልግ ሪቢልድ አድርግ ብሎ ስለሚመልሰን ጥቅም የለውም። እዚሁ ጨርሰን ብንሄድ ይሻላል። አሁን ኮንትሮለርስ ላይ ስንመጣ ያያችሁት በፊት የፕሪቪየስ ፕሮጀክት ክሬት ስናደርግ ሆም ኮንትሮለር የሚለው ብቻ ነበር ያለው። አሁን ግን ማኔጅ እና አካውንት የሚባሉ አሉ። ሶ የሴኩሪቲ ፊቸሩን አብሮ አስገብቶልኛል ማለት ነው። አሁን እዚህ ላይ አድ ኮንትሮለር እንበልና ለሞዴል እንፍጠር። ሴኩሪቲውን እንዴት አፕላይ ማድረግ እንችላለን እዚህ ኮንትሮለር ላይ የሚለውን ላሳያችሁ ስለፈለኩ ነው። ናው እዚህ ላይ እነዚህ በሙሉ ጃንኮቹ ከሴኩሪቲ ጋር ተያይዘው የመጡ ናቸው። አሁን ቴብል ሞዴል የሚለውን ነው የምፈልገው። ቴብል ሞዴል ማለት ቴብላችን ከዳታቤዝ ላይ ያመጣ ነው ማለት ነው። ከዛ ኮንቴክስታችን የሚሆነው የኤንቲቲ ፍሬምወርኩ ኮንቴክስት ነው። የኮንትሮለር ኔማችንን እናጠፋለን። ሌላኛው ኮንቴክስት እዚህ ጋር የምናየው ሌላኛው ኮንቴክስት የሴኩሪቲ ኮንቴክስት ስለሆነ ነው። እሱን መንካት አያስፈልገንም። አድ ስለዚህ ኮንትሮለር እና ቪው ጀነሬት አደረገልኝ ማለት ነው። ከዛ ይሄ ያው አክሰሰብል እንዲሆን እዚህ ጋር ሌይአውት ላይ ገብቼ ሜኑ ጨምርለታለሁ። ሶ አባውት እና ኮንታክት ይኖሩ ችግር የለውም። ፔስት እናድርገውና ሞዴል ነው የምታስገባልን። የፋንክሽኑ ኢንዴክስ ነው። ሶ ኢንዴክስን አክሽን ነው የምትከፍትልኝ ማለት ነው። ወይም ኢንዴክስ ቪው ነው የምታሳየኝ እያልኩት። ኦኬ አሁን ፕሮጀክታችን ሞዴልን ክሊክ ስናደርግ የሞዴል ዩአይ ይመጣልኛል። ያው በፕሪቪየስ ፕሮጀክት ላይ ያስገባናቸውን ዳታዎች ነው የምናገኘው። አሁን ምንድነው ማድረግ የምንፈልገው? ሴኩሪቲ ኢምፕሊመንት ስናደርግ እዚህ ጋር ያያችኋት ሁለት በተኖች ይመጣሉ። ሶ እነዚህ በተኖች ሴኩሪቲ እፈልጋለሁ ስላልኩኝ የመጡ ናቸው። የፕሪቪየስ ፕሮጀክት ላይ እነዚህ አልነበሩ። አሁን እነዚህን ነው ኢምፕሊመንት የምናደርገው። ሶ ምንድነው እዚህ ጋር ማድረግ የምፈልገው? ሎጊን ያደረገ ሰው ክሬኤት ማድረግ ይችላል። ክሬኤት የሚለውን ይሄን ማየት ይችላል። ኤዲት ማድረግ ይችላል። ዲሊት ማድረግ ይችላል። ሎጊን ያላደረገ እና ሌሎችንም ማለት ነው። ሎጊን ያደረገ ሰው ሁሉንም ይሰራል ማለት ነው። ሎጊን ያላደረገ ሰው ግን ይሄንን ሊስቱንና ዲቴይልስ የምትለዋን ብቻ ነው ማየት የሚችለው። እቺን ክሊክ አድርጎ ዲቴይልስ ማየት ይችላል ወይ ደግሞ እዚህ ጋር ሊስቱን ማየት ይችላል። ሶ አሁን ልዩነት አመጣው ማለት ነው በሴኩሪቲ። ሎጊን ያላደረገ ሰው ክሬኤት ማድረግ አይችልም፣ ኤዲት ማድረግ አይችልም፣ ዲሊት ማድረግ አይችልም። ስለዚህ ኤዲት የምትለዋን ሲነካ መከልከል አለብኝ ማለት ነው። አሁን ይፈቅዳል። ሶ መከልከል አለብኝ። ሶ ይሄንን ለማድረግ ሁለት ነገሮች እንሰራለን። የመጀመሪያው ዩዘር ሬጂስተር የምናደርግበት እና ሎጊን የምናደርግበት ፊቸር ሊኖረን ይገባል። አሁን ዝም ብዬ ሬጂስተር ብል ጀስት ሬጂስተር ማድረጊያ ፎርም አብሮ የመጣ ስላለ ራሱ ፕሮጀክቱ ክሬት ሲደረግ ይዞት የመጣው ነገር ስላለ እሱን ያመጣልኛል። ሎጊን ስልም ሎጊን ማድረጊያውን ነገር ያመጣልኛል። ሬጂስተር ማድረግ እና ሎጊን ማድረግ ግን እንዲሰራ እኔ ማስተካከል ያለብኝ ነገር አለ። አንደኛው እሱ ነው። ሁለተኛው ደግሞ አንድ ዩዘር ሬጂስተር ከተደረገ እና ሎጊን ካደረገ በኋላ እነዚህን ይጠቀማል።
ሎጊን ያላደረገ ሰው ከሆነ ደግሞ እነዚህን ብቻ ይጠቀማል የሚለውን ደግሞ የምከለክለው ቦታ ያስፈልገኛል። ስለዚህ ኮንትሮለራችን ላይ ሄደን እነሱን ህጎች እናስቀምጣለን ማለት ነው። ሶ ሁለት ታስክ ነው የምንሰራው። የመጀመሪያውን እንስራ። የመጀመሪያው ማለት ምንድነው? ሬጂስተር እና ሎጊን የሚል ሲባል የት ነው ዩዘሩን ሬጂስተር የሚያደርግልኝ? ከየትስ ነው ሎጊን የሚያደርግ? ስለዚህ የኛ ዳታቤዝ ይሄ ነው። ስለዚህ ሎጊን ማድረጊያውንም ሬጂስተር ማድረጊያውንም ቴብል እዚህ ጋር ነው የምፈልገው። ሶ እኔ አይደለሁም የምፈጥረው፣ ራሱ ቪዥዋል ስቱዲዮ ነው ክሬት የሚያደርግልኝ። ግን ክሬት ሲያደርግ የት ክሬት ያደርጋል የሚለውን መናገር አለብኝ። ሶ የት ነው የምነግረው የሚለውን እንይ። የቪዥዋል ስቱዲዮ ፕሮጀክቶች አብዛኛውን ጊዜ ሴቲንጋቸውን የሚያስቀምጡት ዌብ ኮንፊግ የሚባለው ፋይል ላይ ነው። ሶ ዌብ ኮንፊግ የሚባለው ፋይል ላይ ኮኔክሽን ስትሪንግ አለ። አሁን ኮኔክሽን ስትሪንግ ሁለት አይነት ኮኔክሽን ስትሪንግ አለ እንደምታዩት። ይሄኛው ኮኔክሽን ስትሪንግ ማለት ስቶር ማኔጅመንት ሲስተም ዲቢ ኤንቲቲስ የሚባለው ኮኔክሽን ስትሪንግ ኤንቲቲ ፍሬምወርክ አድ ስናደርግ የተፈጠረ ነው። እዚህ ሰርቨር ላይ ሄደህ እንደዚህ አድርገህ ብለን የነገርነው ማለት ነው። ይሄ ዲፎልት ኮኔክሽን የሚባለው ግን የኛ አይደለም። ሶ ከየት መጣ? ቪዥዋል ስቱዲዮ ነው የፈጠረው። ለምን? ለሴኩሪቲ ፐርፐዝ ዩዘር ሬጂስተር ማድረግ እና ሎጊን ማድረጊያን የግዴታ ዳታቤዝ ስለሚያስፈልገው ዳታቤዝ መፍጠሪያ ብሎ ያስቀመጠው ነው። ይሄን ሎኬሽን አያችሁት? ኮኔክሽን ስትሪንጉ ዳታ ሶርሱ እዚህ ነው፣ እንትኑ እንዲህ ነው ምናምን ይላል። ይሄን አልፈልግም። እኔ የምፈልገው የዳታቤዙ ሬጂስተር ማድረጊያ የሴኩሪቲ ሬጂስተር ማድረጊያ እና ሎጊን ማድረጊያ የኔ ዳታቤዝ ላይ እንዲሆንልኝ ነው የምፈልገው። ስለዚህ እሱን እንዴት ነው ኢምፕሊመንት የምናደርገው? ዳታቤዛችን እዚህ ላይ አንድ ሌላ ኮኔክሽን ስትሪንግ እንፍጠር። የኤንቲቲ ፍሬምወርክ ሳይሆን ሌላ ኮኔክሽን ስትሪንግ። ሶ ምን እናደርጋለን? ፕሮፐርቲስ የሚለውን ደብል ክሊክ እናደርገዋለን። ከዛ ፕሮፐርቲስ የሚለው ዌብ ላይ እንገባለን። ዌብ ላይ ሴቲንግስ የሚለው ላይ እንመጣለን። ሴቲንግስ አሁን ምንም ሴቲንግ የፈጠርነው የለም። ክሊክ ሂር ቱ ክሬት ዋን ይላል። እዚሁ ሊንኩ ላይ ክሬት ስናደርግ አንድ ፈጠረልኝ ማለት ነው። ሶ እዚህ ላይ ኮኔክሽን ስትሪንግ የሚባል ፈጥራለሁ። ታይፑ ኮኔክሽን ስትሪንግ የሆነ እዚህ ጋር ኮኔክሽን ስትሪንግ የምትላለች። ቫልዩ የምትለዋ ላይ ክሊክ ስናደርግ እቺ በተን እዚህ ላይ ክሊክ ስናደርግ እቺ በተን ትመጣለች። እቺን በተን ክሊክ አድርገን ቅድም ለኤንቲቲ ፍሬምወርክ የነገርነውን የኮኔክሽን ስትሪንግ ህግ እንነግረዋለን። ለምንድን ነው ይሄንን ደግሜ የምሰራው? ለኤንቲቲ ፍሬምወርክ ክሬት ያደረኩትን ዳታቤዝ ኮኔክሽን መጠቀም ስለማልፈልግ። ይሄ ሲምፕሊፋይድ በሆነ መንገድ ያመጣልኛል። ሶ ሰርቨር ኔሙን እነግረዋለሁ። ዊንዶውስ አውተንቲኬሽን ነው። እዚህ ጋር ዳታቤዝ አያችሁት? ኮምቦ ቦክሷ አላመጣም ማለች። ማምጣት የነበረብኝ የሰርቨር ኔም ነው የሰጠሁት፣ የዳታቤዝ ኔም ነው። እሺ እዚህ ጋር የሰርቨር ኔም ፔስት፣ ከዛ ይሄ ነው ዳታቤዙ ማለት። ኦኬ ከዛችን ሴቭ እንበላት። አሁን ይሄንን ዘግተን ዌብ ኮንፊጋችን ጋር ስንመጣ ያያችሁት ዌብ ኮንፊጋችን ተቀይሯል። 3 ዌብ ኮንፊግ ሆኗል ማለት ነው። አሁን ይሄ ዲፎልት ኮኔክሽን የሚለው በፊት የነበረ ነው። ይሄ ኤንቲቲ ፍሬምወርክ አድ ስናደርግ የመጣ ነው። ይሄ ደግሞ አሁን እኛ የጨመርነው ነው። እዚህ ፕሮፐርቲስ ሴቲንግስ ላይ ገብተን ኮኔክሽን ስትሪንግ ብለን የፈጠርነው ማለት ነው። ሶ ይሄንን ነው የምፈልገው። ቪዥዋል ስቱዲዮ ለሴኩሪቲ ዲፎልት ኮኔክሽን የምትለዋን ስም ይፈልጋታል። ስለዚህ እሷን ኮፒ አድርገን ይሄንን ስም በሱ ቀይርለታለሁ። ከዛ ይሄንን እናጠፋዋለን። ሙሉ ለሙሉ ኮሬክትሊ ይሄን ነገር መስራታችንን ማረጋገጥ አለብን። ካለዛ ቪዥዋል ስቱዲዮ ያብዳል። አሁን ይሄ ምን ሆነ ማለት ነው? ዲፎልት ኮኔክሽን ብሎ ለሴኩሪቲ ያስቀመጠውን ኮኔክሽን ስትሪንግ እሱ ወደሚፈልገው ሳይሆን እኔ ወደምፈልገው ዳታቤዝ ሪዳይሬክት አደረኩት፣ ከስተማይዝ አደረኩት ወይም ኮንፊገር አደረኩት ማለት ነው። አሁን ሴቭ እናድርገውና ፕሮጀክታችን አሁን ዳታቤዝ ላይ ስንሄድ ምንም የተለየ ነገር አልመጣም። እሺ ሪፍሬሽ ብናደርግ ምንም ቴብል የለም የተጨመረ። ፕሮጀክታችንን ራን እናድርገው። ኦኬ አሁን ፕሮጀክቱ ራን ካደረገልኝ በኋላ ሎጊን ለማድረግ ምንም ዩዘር የለኝም። ስለዚህ መጀመሪያ ሬጂስተር አደርጋለሁ።
አሁን ምንድነው ትሪኩ መሰላችሁ? እዚህ ጋር የመጀመሪያውን ዩዘር ክሬት ስታደርጉ ያንን ዩዘር ስቶር ማድረጊያ ቴብሎችን አውቶማቲካሊ ራሱ ይፈጥራል። ዋን ታይም ማለት ነው። አንዴ ከፈጠረ በኋላ ከዛ ሬጂስተር የምታደርጉትን ዩዘር መመዝገብ ብቻ ነው የሚሰራው። ሶ አሁን እኛ ኮኔክሽን ስትሪንግ የቀየር ነው ለምንድን ነው የት ነው የሚፈጥረው የሚለውን ነገር ነው ማለት ነው ቦታውን። ካለዛ እሱ ራሱ የሚፈልግበት ዲፎልት ቦታ ነው የሚፈጥረው። እንደዛ እንዲሆን አልፈልግም። አሁን አንድ ዩዘር ሬጂስተር እናድርግ። ዩዘር ሬጂስተር ስናደርግ ኢሜይል እና ፓስወርድ ነው የምንሰጠው። ሶ ኢሜይል barakat@gmail.com ፓስወርድ አሁን ፓስወርድ ኮምፕሌክስ ፓስወርድ መሆን አለበት። እሺ ስለዚህ ፓስወርድ ላይ ምን አይነት ህግ አለ? አሁን ቪዥዋል ስቱዲዮ በዲፎልት ኢንፎርስ የሚያደርገው ፓስወርዳችን ኮምፕሌክስ ፓስወርድ መሆን አለበት። ካፒታል ሌተር ያለው፣ ስሞል ሌተር ያለው፣ ሲምቦል ያለው እና ደግሞ ቁጥር ያለው ከዛ ደግሞ ከ6 ካራክተር በላይ መሆን አለበት። ስለዚህ እኔ በዲፎልት የምጠቀማት አንድ ፓስወርድ አለች ካፒታል ፒ @55w0rd ሶቺ ስታንዳርዱን ታሟላለች። ሲምፕል ነች ለማስታወስ። እዚህ እሷን እጠቀማለሁ። ዩዘር ሬጂስተር አሁን አንድ ዩዘር ሬጂስተር ሳደርግ ሬጂስተር አደረገ። ሬጂስተር አድርጎ አውቶማቲክ ሎጊን ያደርገኛል። ሶ ሄሎ በረከት ይለኛል ማለት ነው በኢሜል አካውንት። ዳታቤዛችን ላይ እንሂድ። አሁን ዳታቤዛችንን ሪፍሬሽ ስናደርገው አያችሁት ቴብሎችን ጨምሯል። 5 ቴብሎችን ጨምሯል። እነዚህ ቴብሎች ለሴኩሪቲ የሚጠቅሙ ቴብሎች ናቸው። ዩዘር ሬጂስተር የሚያደርግበት ማለት ነው። በኋላ ደግሞ ሎጊን ማድረግ ሲፈልግ ደግሞ ሎጊን የማደርግበት ማለት ነው። ሶ አሁን ሲምፕል ሴኩሪቲ ስለሆነ የምንሰራው ጀስት ሎጊን ያደረገና ያላረገ ነው። ሶ አሁን ሎጊን ያደረገ ከፈለገ ደግሞ ሎግ ኦፍ ማለት ይችላል። ሲፈልግ ደግሞ ሎጊን ብሎ አሁን ዩዘር ኔም እና ፓስወርድ ማስገባት ይችላል። በረከት ፓስወርዱ ይሄ ነው። ሎጊን ሶ ሎጊን አደረኩ ማለት ነው። አሁን ዝም ብሎ ሎጊን የሚያደርግ እንዳይመስላችሁ ዳታቤዙ በረከት ብሎ ዝም ብሎ የማይሆን ፓስወርድ ብሰጠው ሎጊን ስል ኢንቫሊድ ሎጊን አቴምፕት ይለኛል ማለት ነው። ስለዚህ በትክክል ሎጊን ማድረግ አለብኝ። ኦኬ ስለዚህ አሁን ቅድም ሴኩሪቲውን ሁለት አይነት ስራ ነው የምንሰራው ያልኳችሁ አንዱን ጨረስን ማለት ነው። ዳታቤዛችንን አስተካከልን፣ ሬጂስተር ማድረግ እና ሎጊን ማድረግ የሚባለውን ፓርት ኢምፕሊመንት አደረግን። አሁን ቀጥሎ የሚኖረን ፓርት እችን ፋንክሽን እችን ፊቸር ለምሳሌ ሞዴል የሚባለውን CRUD ኦፕሬሽን ፊቸር እንዴት ነው ፊቸሮቹን ለያይቼ ሴኩር ማድረግ የምችለው? ለምሳሌ አሁን ሎጊን ያላረገም ዩዘሩ ገና ሎጊን ማድረግ አለበት። ስለዚህ አሁን ገስት ዩዘር ነው ያለው። ስለዚህ ገስት ዩዘር ምንድነው ማድረግ ያለበት ተባባልን ቅድም? ሊስቱን ማየት ይችላል። ዲቴይል ብሎን የሊስቱን ዲቴይል ማየት ይችላል። ከዛ ውጪ ግን ክሬት ማድረግ፣ ኤዲት ማድረግ እና ዲሊት ማድረግ አይችልም። ሎጊን ያደረገ ዩዘር ደግሞ ሁሉንም ስራ መስራት ይችላል። ስለዚህ ይሄንን ለመስራት ምንድነው የምናደርገው? ኮንትሮለራችን ላይ እንሄድና ሞዴል ኮንትሮለር አሁን ኮንትሮለራችንን ኮዱን አንዴ ኮላፕስ እናድርገው ሁሉንም ፋንክሽኖቹ ሰብሰብ ብለው እንድናያቸው። አሁን እነዚህ ሁሉ ፋንክሽኖች አሉ። ሶ እነዚህን ፋንክሽኖች በሙሉ አንድ ጊዜ ኮንትሮለሩ ላይ ሴኩር ማድረግ ይችላል። ሶ ይሄ ኮንትሮለር አውቶራይዝ የምትለዋን እንጽፋታለን። አውቶራይዝ የሚለውን ስፔሊንጉን ካላወቀላችሁ አስተካክላችሁ ጻፉትና እንደዚህ ከለርድ ካላረገላችሁ ክሊክ አድርጋችሁ እዚህ ጋር ኔም ስፔሱን መጨመር ትችላላችሁ። አሁን ዩዥዋሊ አውቶራይዝ ማለት ከነዚህ ውስጥ ዩዚንግ የሚጠቀመው አለው ማለት ነው። ሶ አሁን አውቶራይዝ አልኩኝ ማለት እዚህ ኮንትሮለር ውስጥ ያሉት ፋንክሽኖች በሙሉ ሴኩርድ ሆኑ ማለት ነው። አሁን ምን ማለት እንደሆነ ላሳያችሁ። ራን እናድርገው አፕሊኬሽኑን። ሶ ይሄ አሁን ሁሉም ነገር ሴኩርድ ሆኗል። ሁሉም ነገር ዝግ ሆኗል። ስለዚህ አውቶራይዝድ ያልሆነ ዩዘር ሎጊን ያላረገ ዩዘር ምንም ነገር ማየት አይችልም ማለት ነው። ኢቭን ሊስቱን ማየት አይችልም። ሶ ሞዴል የሚለውን ክሊክ ሳደርግ ሎጊን አድርግ፣ ሎጊን ካላረክ ማየት አትችልም እያለኝ ነው። ኦኬ ሎጊን ያረገ ሰው ከሆነ ግን አሁን በረከትን ብሰጠው P@55w0rd ባረገው በረከት ሎጊን አድርጓል። ስለዚህ ሞዴል የሚለውን ክሊክ ባረግ አሁን ማየት እችላለሁ ማለት ነው። ሶ አሁን ይሄ ዝም ብሎ ራንደም የሆነ ሴኩሪቲ ነው። ሁሉንም ነገር ታገኛለህ ወይ ሁሉንም ነገር አታገኝም። ሴኩሪቲ ግን ዩዥዋሊ እንደሱ ዝግት አይልም። የተወሰነች ነገር ይከፈታል። ስለዚህ አሁን እኛ ምን ነው ይፈቀዳል ያልነው? ኢንዴክስን
ሊስቱን ማየትና ዲቴይል ማየት ነው የምንፈልገው። ስለዚህ ምን ማድረግ እንችላለን? እዚህ ጋር እንመጣና እዚህ ላይ allow anonymous እንላለን። allow anonymous ማለት ይሄንን አክሽን ሎጊን ያላረገ አኖኒመስ ዩዘር ወይም የማይታወቅ ሬጂስተር ያልተደረገ ዩዘር allow አድርግ እንዲያየው ፍቀድ። ኢንዴክስን እና ዲቴይልን ሌሎቹ ዝግ ናቸው። በዚህኛው በፓረንቱ ዘግቼዋለሁ። ከዛ ፕሮጀክታችንን ራን እናደርጋለን። እሺ ስለዚህ አፕሊኬሽናችን ራን አድርጓል። ሞዴል የሚለውን ክሊክ ስናደርግ አሁን ኢንዴክስ ስለሚፈቀድ ኢንዴክስን አይከለክለኝም፣ ያሳየኛል። ዲቴይል ማየት ከፈለኩም ዲቴይል ያሳየኛል። ባክ ቱ ሊስት ክሬት ማድረግ ግን አልችልም። ኦኬ ስቲል አልተፈቀደም፣ ዝግ ነው። ኤዲት ማድረግም አልችልም፣ ሎጊን አድርግ ይለኛል። ዲሊት ማድረግም እንደዛ። ኦኬ ስለዚህ ሴኩሪቲያችን በዚህ ሌቭል ነው ኢምፕሊመንት የምናደርገው ማለት ነው። ሎጊን ባረግ ሁሉንም ይፈቅድልኛል። ሶ ይሄ ቤዚክ ሴኩሪቲ የምንለው ነው ወይም ሲምፕል ሴኩሪቲ ነው። ያ ማለት ምን ማለት ነው? ሎጊን ያደረገና ያላረገ ብለን የከፈልነው። ኦኬ ይሄ አውቶራይዜሽን ነው፣ የአውተንቲኬሽን። ከዛ አውቶራይዜሽን ደግሞ አለ። አውቶራይዜሽን ደግሞ ሲሆን ምንድነው? ሎጊን ያደረገ ሰው ሁሉንም ይይ ሳይሆን ሎጊን ያደረገ ሰው ደግሞ ሆኖ የሚፈቀድለትና የማይፈቀድለት አለ። ለምሳሌ ስቶር ውስጥ የስቶሩ ክለርክ አለች የምትሸጠውና የስቶሩ ባለቤት እኩል ፐርሚሽን የላቸውም። ስለዚህ ሁለቱም ዩዘር አካውንት አላቸው፣ ሎጊን ያደርጋሉ፣ ግን አንድ አይነት ስራ አይሰሩ። ስለዚህ እሱ ደግሞ ሌላ ሴኩሪቲ ነው ማለት ነው። እሱን ደግሞ ኢምፕሊመንት ማድረግ ስንፈልግ ምንድነው የምናደርገው? መጀመሪያ ሮል የሚባል ኮንሰፕት ያስፈልገናል። ስለዚህ ሮሎቹ አሁን ሁለት አይነት ሮሎችን ላሳያችሁ። ሶ ሮል መመዝገቢያ እዚህ ጋር ቪው አይፈጥርልንም። ማኔጅ የዩዘር ነው ማኔጅ የሚያደርገው። አካውንት ላይስ ምንድነው የፈጠረልኝ? ይሄም ከዩዘር ጋር የተያያዘ ነገር ነው። ሶ ዩዘር ሬጂስተር ማድረግ አለ። ከዛ ደግሞ ዩዘሩን ደግሞ የሆነ ሮል ደግሞ አሳይን አደርገዋለሁ። ሶ አሁን መጀመሪያ ሮሎችን እንፍጠር። ሶ እዚህ ጋር ቴብሎቹን ፈጥሮልኛል። ስለዚህ ASP.NET ሮልስ የሚባለውን ከፍትና ኤዲት ለማድረግ ከፍተውና አይዲ እና ኔም ሰጠዋለሁ። አይዲ አሁን እዚህ ጋር ዝም ብሎ አይዲ አይደለም። ኦኬ ዲዛይን ስናይ ኢንት አይደለም አይዲ varchar 128 ካራክተር ማለት ዩኒክ አይደንቲፋየር ነው። ጀስት ረጅም ቁጥር ስለሆነ ዝም ብለን ከዚህ ጋር ኮፒ እናድርገውና እንደዚህ አይነት ነገር ነው ዩኒክ አይደንቲፋየር ቁጥር። ሶ ይሄን ኮፒ አድርገን እዚህ ጋር ፔስት እናድርገውና እቺን እንቀይራት። ሄክሳዴሲማል ስለሆነ ከኤስ ከኤፍ ያለ ፊደል እና ከ1 እስከ 0 ከ0 እስከ 9 ነው የምንጠቀመው። ሶ ሮል አሁን ክለርክ አለች ሴልስ የምትሰራ ማለት ነው። ከዛ ደግሞ ማኔጀር ደግሞ አለ ወይም ኦነር አለ። ማኔጀር እንበለው ኦነር ቢሆንም ባይሆንም የማኔጀር ታስኮች ይኖሩታል። ሶ እነዚህ ሮሎች አሉ። ዩዘር ሁለት ዩዘር እናድርጋቸው። ስለዚህ ራን እናድርገውና አፕሊኬሽናችንን ሬጂስተር እናድርግ ሌላ ዩዘር። ሶ በረከት ክለርክ ነው ብለን እናስብና ማኔጀር የሚባል እንፍጠር። manager@yahoo.com ፓስወርዱ ኮምፕሌክስ ፓስወርድ ማስገባት አለብን፣ ካለበለዚያ አይቀበለን ሬጂስተር። ሶ አሁን ሁለት ዩዘሮች ክሬት አድርገናል። ዩዘር ስቴብላችንን ሪፍሬሽ ስናደርገው ሁለት ዩዘር አለ። አሁን ሮል እና ዩዘርን የምናገናኝበት ደግሞ ዩዘር ሮል የሚባል ቴብል አለ። ሶ እዚህ ላይ ምንድነው የምናደርገው? ይሄ ዩዘር ይሄ ሮል አለው፣ ይሄ ዩዘር ይሄ ሮል አለው ብለን ነው አሳይን የምናደርገው። ስለዚህ የመጀመሪያው ዩዘር በረከት የሚባለው ዩዘር አይዲ ሮል አይዲው ከዚህ ይመጣል።
ሶ ሮል አይዲው ክለርክ ነው ስለዚህ የክለርክን አይዲ ኮፒ አድርጌ እዚህ ጋር ፔስት አደርጋለሁ ማለት ነው ሁለተኛው ዩዘር ደግሞ ማኔጀር የሚለው ነው ማኔጀር የሚባለውን ደግሞ ፔስት እናደርገውና ሮሉን ደግሞ ከዚህ እናመጣለታለን ማለት ነው ስለዚህ በዚህ መንገድ እያንዳንዱን ዩዘር ወደ ተለያየ ሮል አስገባ ነው ስለዚህ አሁን ሎጊን ማድረግ ብቻ አይበቃም ማለት ነው ሶ ምን ማድረግ እንችላለን አንድ ሌላ ኮንትሮለር እንፍጠር ጀስት እንትኑን እንድታዩት ቫልዩን እንድታዩት በደንብ ኦኬ ኢንትሪን ላሳያችሁ ኢንትሪን እንፍጠር ኦኬ አሁን ኢንትሪ ሲሆን ክለርኩ አይሰራም ኢንትሪ ሲሆን ማኔጀሩ ነው መስራት ያለበት ስለዚህ ኤንቲቲ ፍሬምወርካችንን አፕዴት ማድረግ አለብን ኤንቲቲ ፍሬምወርካችን ላይ አንድ ቴብል ብቻ አይደል ያመጣ ነው ስለዚህ ቴብል ኢንትሪንም አብረን ማምጣት አለብን ምን ማድረግ እንችላለን ራይት ክሊክ አፕዴት ሞዴል ፍሮም ዳታቤዝ ቀጥታ ቴብሉ ጋር ይወስደኛል አያችሁት ኮኔክሽን ስትሪንጉን ምናምን ስንፈጥር ስለነገር ነው አሁን እሱን መጠየቅ አይፈልግም አሁን ቴብል ኤንትሪ ላይ ተወስደኛለህ እለዋለሁ ቴብል ኢንትሪ ደግሞ ቴብል አይተም ነው የሚፈልገው ይሄ ሪሌሽንሺፕ የሚፈጥር ነገር እንዳይሆን እናስገባቸው ቴብሎች የሴኩሪቲ ቴብሎቹን አልፈልጋቸውም ያው ለነሱ የሚሆን ኮድ ስለማልጽፍ ማለት ነው እዚህ ሁሉም ቴብሎች ገቡ ሴቭ ሴቭ አድርገን ጨርሰና ችን ክሎዝ አድርገን እንቀጥላለን ዛ አዲስ ኮንትሮለር እንጨምር ሶ አሁን ቴብል ኤንትሪ ነው የምፈልገው የኮንትሮለሩ ስም ኤንትሪ ኮንትሮለር ይሆናል ማለት ነው አድ አያችሁት ሪቢልድ አላረኩትም ፕሮጀክቱን ሪቢልድ አድርግ እያለኝ ነው ሪቢልድ እናድርግ እኔም ረሳሁት እናንተን ሳስጠነቅቅ ቆይቼ ራይት ክሊክ አድ ኮንትሮለር entity framework ሞዴሉ የኤንትሪ ነው entry controller add entry controllerን እና ቪዎቹን ይጨምርልኛል ማለት ነው scaffolding ወይም ጀነሬት እያደረገ ነው ጨርሰናል ሶ እዚህ ሼርድ ላይ እንምጣና ሜኑን እንፍጠር entry manage entry የኮንትሮለሩ ስም entry ነው አሁን entryንም authorize እናደርገዋለን ሶ አውቶራይዝድ የሆነ ሰው ብቻ ነው አክሰስ የሚያደርገው ግን አውቶራይዝድ ሆኖ ሮሉ ይለያል ስለዚህ ሞዴልን አውቶራይዝድ የሆነ ማንኛውም ሰው አክሰስ ያደርጋል ማለት ይችላል ወይንም አውቶራይዝድ የሆነ እዚህ ጋር አሁን እሷን ነው የምሰራው ኦኬ አውቶራይዝድ የሆነ ካልን በኋላ በቅንፍ ውስጥ ሮልስ ይባላል ሶ ሮልስ እንነግረዋለን ማለት ነው ምን ሮሎች ያሉት ነው ይሄን አክሰስ ማድረግ የሚችለው ክለርክ ሮል ይሄ እዚህ ጋር የምንጽፈው ቴክስት እዚህ ጋር ሮልስ ብለን ከጻፍነው ስም ጋር ኤግዛክት ማች መሆን አለበት ስለዚህ እቺን ኮፒ አድርገን እዚህ ጋር እናስገባት ኮማ ስፔስ ላይ ያስፈልግ ይችላል እዚህ ጋር ስለዚህ ክለርክ እና ማናጀር አክሰስ ያደርገዋል እቺን ኮፒ ላድርጋትና ኤንትሪ ኮንትሮለር ላይ ሲሆን ክለርክ እና ማናጀር ሳይሆን ማኔጀር ብቻ ሶ አሁን ሎጊን ያደረገ ማንኛውም አሁን ሁለት ዩዘር ስለሆነ ያለኝ ሁለቱም ዩዘሮች ሞዴልን አክሰስ እንዲያደርጉ ሮላቸውን ፈቅጃለሁ
ኤንትሪ ላይ ስንመጣ ግን ማንንም አክሰስ ማድረግ አይፈቀድለትም ማናጀር የሆነ ብቻ። ስለዚህ ክለርኳ ሎጊን ብታደርግም እንኳን ኤንትሪ ኮንትሮለርን አክሰስ ማድረግ አትችልም ሁሉንም ማለት ነው። አሁን ራን አድርገን ቴስት እናድርግ። ማንም ሎጊን ካላደረገ ማንም ሰው ኤንትሪን መንካት አይችልም። ኤንትሪ ላይ ምንም ነገር ስላልፈቀድን ማለት ነው። ሞዴል ላይ ግን የተወሰኑ ፈቅደናል። ከዛ ውጭ ያሉትን አይነኩ። አሁን ሎጊን እናድርግ። ሎጊን ስናደርግ በክለርክ ሎጊን እናድርግ። ሶ ክለርክ በረከት ነው አሁን ያለ ሎጊን። ስለዚህ ክለርኩ ሞዴል ላይ ገብቶ የፈለገውን ነገር መስራት ይችላል። ክሬት ማድረግ፣ ኤዲት ማድረግ፣ ዲሊት ማድረግ ምናምን ይሰራል። ኦኬ ማኔጅ ኤንትሪ ሲል ግን አይቻልም ሎጊን አድርግ ይለዋል። ሶ ከለከለልኝ ማለት ነው። ሮል ቤዝድ ሴኩሪቲ የምንለው ይሄንን ነው። አንድ ሰው ሎጊን ያደረገ ብቻ ሳይሆን ምን ሮል ይዞ ሎጊን ያደረገ የሚለው ማተር ያደርጋል ማለት ነው። አሁን የሰራነው ነገር እሱን ነው ኢምፕሊመንት እሱን ነው የሚያሳየን። ኦኬ ሶ ሎግ ኦፍ እናድርግና እንደገና ሎጊን እናድርግ። this time በማኔጀር ሎጊን እናድርግ። ሶ ኤንተር ስንል ሎጊን አደረግን። አሁን ማኔጀር ነው የገባው። ስለዚህ ሞዴልንም አክሰስ ማድረግ እችላለሁ፣ ምንም ነገር መስራት እችላለሁ። ማኔጅ ኢንትሪም ስል መስራት እችላለሁ ማለት ነው። ክሬት ማድረግ፣ ኤዲት ማድረግ፣ ዲሊት ማድረግ እና የፈለኩትን መስራት እችላለሁ። ሶ ይሄ ሮል ቤዝድ ሴኩሪቲ የምንለው ነው። በዚህ መንገድ ነው ኢምፕሊመንት የሚደረገው ማለት ነው። ኦኬ ሶ በዚህ የቪዲዮ ሲሪየሳችንን ኮምፕሊት እናደርጋለን። በተከታታይ 3 ቪዲዮዎችን ኢምፕሊመንት ሶስት ቪዲዮዎችን አዘጋጀን ማለት ነው። በእነዚህ 3 ቪዲዮዎች የመጀመሪያው ላይ የመጀመሪያው ላይ ዳታቤዛችንን ሰራን፣ ዲዛይን አደረግን፣ ዴቨሎፕ አደረግነው ወይም ኢምፕሊመንት አደረግነው። ሁለተኛው ላይ ፕሮጀክት ክሬት አድርገን ኤንቲቲ ፍሬምወርክ አድ አድርገን ኮንትሮለሮች እና ቪዎችን ክሬት አድርገን ቢዝነስ ሩል እዛ ላይ ኮድ ጽፈን የሲሻርፕ ኮድ ሜኑ አድ አድርገን ጨረስን። ይሄ ደግሞ ሶስተኛ ቪዲዮአችን ነው። ሶስተኛው ቪዲዮ ላይ ደግሞ ሴኩሪቲን ኮንፊገር አደረግን። ሴኩሪቲን ኮንፊገር አደረግን ማለት ለሴኩሪቲ የሚያስፈልጉንን ቴብሎች ፈጠርን። ከዛ ደግሞ ሎጊን ያደረገ ሰው ምን ምን ይጠቀማል፣ ሎጊን ያላደረገ ሰው ምን ምን ይጠቀማል፣ ሎጊን ያደረገ ሰው ሆኖ ደግሞ ማን ነው ሎጊን ያደረገው፣ ደግሞ በሮል ደግሞ እንዴት ኢምፕሊመንት እናደርጋለን የሚለውን አየን። ሶ በሮል ስል ምን ማለት ነው? ፐርሚሽን ያለው ምሳሌ አድሚኒስትሬተር የሆነ ሰው ምን ምን ይሰራል፣ ሴክሬታሪ የሆነ ሰው ምን ምን ይሰራል፣ ወይም ደግሞ እንደ አፕሊኬሽኑ አይነት የተለያዩ ሮሎች ወይም የተለያዩ አክተሮች አሉ። ስለዚህ በአክተሮቹ ቤዝድ ኦን አክተርስ ሴኩሪቲ እንዴት ኢምፕሊመንት እናደርጋለን የሚለውን አየን ማለት ነው። ሶ ቪዲዮ ሲሪየሳችን በዚሁ ያበቃል። ሜቢ የአራተኛ ቪዲዮ ትንሽ ዘግየት ብሎ ልንጨምር እንችላለን። ሪፖርት ያስፈልገዋል አፕሊኬሽኑ። ስለዚህ እሱን ሪፖርት ኢምፕሊመንት እናደርጋለን። ለጊዜው ግን እነዚህን 3 ቪዲዮ ሲሪየሶች ነው ኢምፕሊመንት ያደረግነው። ሶ እነዚህ ቪዲዮዎች ላይ 3ቱንም ቪዲዮዎች ኤኒ አስተያየት ካላችሁ ኮሜንት ሴክሽን ላይ ጻፉልን። የጎደለ ነገር ካለ፣ ቅር ያላችሁ ነገር ካለ፣ ደስተኛም ከሆናችሁ ያው ደስታችሁን ግለጹልን። በተጨማሪ ቪዲዮን ከወደዳችሁት ላይክ አድርጉልን እና ለጓደኞቻችሁ ሼር አድርጉልን። አዳዲስ ቪዲዮዎችንን ስንለቅ እንድታገኙ ሰብስክራይብ ካላደረጋችሁ አዲስ ከሆናችሁ ቻናላችንን ሰብስክራይብ አድርጉ። ስለተከታተላችሁን እናመሰግናለን። ባይ። እሺ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ፣ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።